እሺ እግዚአብሔር የተመሰገነ ይሁን። እንግዲህ ያለፉትን 7 አመታት እግዚአብሔር ረድቶን በአመዛኙን ጊዜያችንን ያጠፋነው በንግድ ስራ ላይ ያሉ አባሎቻችን ላይ ነበረ። ምንድነው ያነሳሳችሁ ነገር? የዚህ አገልግሎት አላማ ምንድነው የሚል ነገር ቢነሳ 6 ዋና ዋና አላማዎች አሉት። አንደኛው የቤተ ክርስቲያን አባሎቻችን ጊዜያቸውን፣ ገንዘባቸውን፣ ዕውቀታቸውን፣ ህይወታቸውን፣ ቤተሰባቸውን እንደ ባለቤት ሳይሆን እንደ ባላደራ እንዲጠብቁትና በአግባቡ እንዲጠቀሙ ማሳሰብ ነው። ህይወታቸውን፣ ቤተሰባቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጸጋቸውን፣ ዕውቀታቸውን እንደ ባለቤት ሳይሆን እንደ ባላደራ እንዲጠብቁትና በአግባቡ እንዲጠቀሙ ማሳሰብ ነው። ግንዛቤ መፍጠር ነው። አይታችሁ ከሆነ ጊዜ ይባክናል፣ ገንዘብ ይባክናል፣ ቤተሰብ ይባክናል፣ እድል ይባክናል፣ ጸጋ ይባክናል፣ ህይወት ይባክናል። ስለዚህ እነኚህ ባለስልጣናት፣ እነኚህ የመንግስት ሰራተኞች፣ እነኚህ ባለሀብቶች የቤተ ክርስቲያን ሀብቶች ናቸው፣ እድሎች ናቸው። በመከራ በድህነት ሳይማሩ ዋጋ ከፍለው ያሳደጉ ወላጆች ፍሬዎች ናቸው። እነኚህን ፍሬዎች ለወንጌል ቤተ ክርስቲያን መጠቀም አለባት። ግን የሚገባትን ያህል እየተጠቀመች አይደለም። ሌሎች እንደፈለጉ ይጠቀሟቸዋል። ኮንፈረንስ እያደረጉ ዘይትና ውሃ እየቸረቸሩ ይጠቀሟቸዋል። ስለዚህ እንደ ባለ አደራ ይሄን ሀብት ቤተ ክርስቲያን መጠቀም እንድትችል እንዲረዳ ነው ይህ አገልግሎት የተቋቋመው። ሁለተኛው አውዳዊ ትምህርቶችን በማስተማር ደቀ መዝሙር እንዲሆኑ ማገዝ ነው። ጳውሎስ ነጋዴ ነበረ። ጳውሎስ ክርስቶስን የሚመስልና የሚገልጥ ሰው ሆኗል፣ ነጋዴ ሆኖ። ኢዮብ ባለሀብት ነበር። አብርሃም ባለሀብት ነበር ስንል ባለሀብት ሆኖ የነበረውን ጸሎት፣ እግዚአብሔርን መፍራት፣ ለእግዚአብሔር የነበረውን መስዋዕትነት፣ ምሳሌነት የማስቀጠል ተረኛ ተተኪ ባላደራ እናንተ ናችሁ። የክርስቶስ ደቀ መዝሙር ሆናችሁ በሀብታችሁ እግዚአብሔርን እንድታከብሩ ተረኛ ናችሁ ብለን አውዳዊ ትምህርት ከአብርሃም ውስጥ ትምህርት ማውጣት፣ ከይስሐቅ ውስጥ ትምህርት ማውጣት፣ ከኢዮብ ውስጥ ትምህርት ማውጣት፣ እግዚአብሔር ቅን፣ ጻድቅ፣ እግዚአብሔርን የሚፈራ ብሎ የመሰከረላቸው ሰዎች ባለሀብት ናቸው። ይህንን አሳይተን በእነሱ አውድ እውነተኛ ደቀ መዝሙር እንዲሆኑ ከእግዚአብሔር ጋር ያላቸው ግንኙነት እንዲጠብቅ መርዳት ነው። ሶስተኛው በስራ ስፍራ ትጉ፣ ታማኝ፣ ውጤታማ ሆነው እግዚአብሔርን እንዲያስከብሩ ማገዝ ነው። ሰነፍ ሳይሆኑ ትጉ። አንደኛ በቃ ባለስልጣን ከሆነ፣ የቢሮ ፈጻሚ ከሆነ፣ ባለሀብት ከሆነ፣ ገበሬም ከሆነ ትጉ እንዲሆን። ስራ የእግዚአብሔር ባህሪ መሆኑን ነግረናቸው ማለት ነው። የተፈጠርነው ለስራ መሆኑን ነግረናቸው ማለት ነው። ስራ አምልኮ፣ አገልግሎት መሆኑን ነግረናቸው ማለት ነው። ትጉ እንዲሆኑ። ሁለተኛ ትጋት ብቻ አይበቃም፣ ታማኝ እንዲሆኑ። እግዚአብሔር ከስኬት በላይ ለታማኝነት እንደጠራቸው በመንገር ማለት ነው። ታማኝነትን እንዲጨምሩ፣ በገበያ ስፍራ ያለ ሙስና፣ በቢሮ ያለ ማጭበርበር ወዘተ፣ በአባሎቻችን ላይ በምንዘራው የእግዚአብሔር ቃል ዘር ምክንያት ሌላውን ዘር እንዲሽር፣ እንዲውጥ፣ እንዲሸፍን ታማኝነት እየጨመረ እንዲሄድ ማድረግ ነው። ሌላው ውጤታማነት ነው። አንደኛ መሆን አለባቸው፣ ራስ መሆን አለባቸው፣ ከላይ መሆን አለባቸው። ያን በማድረግ እግዚአብሔር እንዲታይ፣ እግዚአብሔር እንዲከበር፣ ወንጌል ከፍ እንዲል ማድረግ ነው ሶስተኛው ዓላማ። አራተኛው ዓላማ በወንጌል ስራ ላይ ግንባር ቀደም እንዲሆኑ፣ ምሳሌ እንዲሆኑ፣ ያላቸውን ነገር ሁሉ ለወንጌል አገልግሎት ለመስጠት የማይሰስቱ እንዲሆኑ ማገዝ ነው። በገበያ ስፍራ ላይ በህይወት ከህይወት ጀምሮ በቢሮ ውስጥ ከህይወት ጀምሮ ብርሃን፣ ወንጌል መስካሪ፣ ክርስቶስን የሚያሳይ እንዲሆኑ፣ የወር ቀለብ የማይከፈላቸው ሚስዮናውያን እንዲሆኑ ማገዝ ነው። ቤተ ክርስቲያን ሚስዮናውያንን ልካ ከፍላ አትችልም። ግን እነኚህ ያልተጠቀምናቸው ሀብቶቻችን ናቸው። የወር ቀለብ ሳንሰፍራቸው ቢሮአቸውስ ባለጉዳይ ሲመጣ ወንጌልን መስበክ የሚችሉ በገበያ ስፍራ ላይ
እነሱ ጋር ቃል ይገዛ ይመጣ ደንበኛ ወንጌል መስበክ የሚችሉ ቤተክርስቲያን ያባከነቻቸው ሀብቶች ናቸው። ስለዚህ እነዚህን ሚሊዮኖች በመጠቀም ቤተክርስቲያን እግዚአብሔርን መንግስት ወንጌል እንድታሰፋ በማሰብ ነው። አምስተኛው ዓላማ ከህይወት ጀምሮ ከደንበኛ ጀምሮ ከተቀጣሪ ከሰራተኛ ጀምሮ ከስራ ባልደረባ ጀምሮ ቢሮ ውስጥ ይሁን ሆስፒታል ይሁን ትምህርት ቤት ይሁን መኪና ውስጥ ይሁን የደረሱበት ሁሉ ያላቸውን እድል ለወንጌል የሚጠቀሙ ብቻ ሳይሆን ገንዘባቸውን ለወንጌል የሚሰጡ ብቻ ሳይሆን አንደበታቸውን ለወንጌል የሚከፍቱ እንዲሆኑ ማገዝ ነው። ስድስተኛውና የመጨረሻው ዓላማ የቤተክርስቲያንን ዶክትሪን አስተምህሮና ታሪክ አውቀው እምነታቸውን የሚጠብቁ ታሪክን ደግሞ የወንጌልን ታሪክ ደግሞ የሚያስቀጥሉ ተረኛ ታሪክ ሰሪ ታሪክ የሚያወሩ ሳይሆን ታሪክ የሚሰሩ እንዲሆኑ ማገዝ ነው። እነኚህን በማድረግ እግዚአብሔር መንግስት እንዲሰፋ ቤተክርስቲያን እንድትቀጥል ትውልድ ጤናማ ምሳሌ ማግኘት እንዲችል መርዳት ነው። የመጨረሻው ሰባተኛው እነኚህ የሥራ ሰዎች ነጋዴዎች፣ መንግስት ሰራተኞች፣ ባለ ስልጣናት ብዙ ጊዜ በሥራ ቢዚ ስለሚሆኑ የቤቱስ ቤተክርስቲያን ትፈርሳለች። የቤተሰብ ህብረት ይደክማል። ልጆቻቸው ላይ ትኩረት አይሰጡም። ስለዚህ የቤቱስ ቤተክርስቲያን ሕያው እንድትሆን ማገዝ ነው። ባሎች የሚስቶቻቸውና የልጆቻቸው መጋቢ መሆናቸውን እንዲያደምቁት ማድረግ ነው። ልብስና የትምህርት ቤት ክፍያ ወይም ያስፈልጋቸውን የሚታይ ውጫዊ ፍላጎት ማሟላት ብቻ ሳይሆን የማይታዩ ፍላጎቶቻቸው መንፈሳዊ ፍላጎት ጸጋቸው እንዲወጣ ከእግዚአብሔር ጋር ያላቸው ጤናማ ግንኙነት የተጠበቀ እንዲሆን የሰማዩን ቤት የሚናፍቁ እንዲሆኑ በሰማይ የማያጧቸው ቤተሰብ እንዲሆኑ ለዛም ጊዜ ያላቸው የጸሎት ቤት እንዲሆን ቃሉ የሚነበብበት ቤት እንዲሆን ባል አገልጋይ እንዲሆን ሚስት አገልጋይ እንዲሆን ልጆች ለቤተ ክርስቲያን በረከት እንዲሆኑ እነኚህ ሰራተኞቻችን ደግሞ በቤተ ክርስቲያን ውስጥ ታዛቢ ትርፍ ሳይሆኑ ተሳታፊ እንዲሆኑ ገንዘባቸውን ብቻ የሚሰጡ ሳይሆን ጸጋቸውን ሳይቀብሩ በቤተ ክርስቲያን ውስጥ የሚያገለግሉ እንዲሆኑ ማገዝ ነው። እነኚህ ሰባት ዋና ዋና ምክንያቶች ወይም ዓላማዎች ናቸው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት እንዲጀመር ምክንያት የሆነው። አሁን ካለፈው ዓመት ወዲህ ይሄኛው ደግሞ እንዲጨመር በማሰብ በመነጋገር በዚህ ዙር ይሄ ትምህርት ከአስተባባሪዎች ጀምሮ በየቀጠናው እንዲሄድ ተመካክረን ዛሬ ይጀመራል። ገበሬዎችም የሥራ ሰዎች ናቸው። ሥራ አምልኮ ከሆነ፣ ሥራ ጥሪ ከሆነ፣ ሥራ ተልእኮ ከሆነ፣ ሥራ ለሌሎች በረከት የምንሆንበት ከሆነ ስራን በእግዚአብሔር መንገድ ገበሬዎች እንዲሰሩ ማስተማር አለብን። ለዚህ ደግሞ የመጀመሪያ አሰልጣኞች ስልጠና በአስተባባሪዎች ላይ በማድረግ ወደታች እንዲወርድ ማድረግ አለብን በሚል ከቴዎ ጋር በመመካከር ነው ይህ ስልጠና እዚህ እንዲሰጥ ምክንያት የሆነው። በተለያዩ ቦታዎች ላይ ይሄ ስልጠና ተነካክቷል፣ ግን ወጥነት ባለው መልኩ በዚህ መንገድ ቢቀርብ የተሻለ ቤተክርስቲያንን ይጠቅማል በሚል ነው እያቀረብን ያለው። ምናልባት ጥቂት ነገር ለእናንተ ላንሳ። በመጣንባቸው ጉዞዎች ነጋዴዎች በአጥቢያ ሳምንታዊ የጋራ ጊዜ ኖሯቸው መጽሐፍ ቅዱስን ያጠናሉ፣ ይጸልያሉ፣ ልምድ ይለዋወጣሉ፣ የጉዞ ጸሎት ያደርጋሉ፣ የተለያዩ ችግሮች በሚገጥሟቸው ጊዜ ችግርን ይካፈላሉ፣ በከተማ ውስጥ ልማትና ለውጥ እንዲመጣ ምክንያት ይሆናሉ። ይሄ ምን እያደረገ ነው? ነጋዴዎቹ በግላቸው እንዲነቃቁ እንዲያያዙ ችግሮቻቸውን አብረው እንዲጋፈጡ ምክንያት እየሆነ ነው። ከዛ ባሻገር በአጥቢያቸው ላይ ተሳትፏቸው ጨምሯል። ማያገለግሉ የነበሩ ነጋዴዎችና ሰራተኞች ቤተኝነት ስሜት ተሰምቷቸው ገንዘባቸውን ብቻ ሳይሆን ጸጋቸውን መስጠት ጀምረዋል። ይሄ ደግሞ ብዙ ሰራተኞችና ነጋዴዎች ይሄን ምሳሌ እንዲከተሉ እንዲያስቀጥሉ ምክንያት እየሆነ ይገኛል። ያ ብቻ አይደለም። ከዚህ የተነሳ አጥቢያ ቤተክርስቲያን የተሻለ አስራት 50-50 አጥቢያዎች ላይ በየዓመቱ እንሰራለን። ላለፉት 3 ዓመታት ሰርተናል። 306% አስራት ያደገባቸው ቸርቾች አሉ።
ያጥቢያ ስራት ማለት ነው። ነጋዴዎች በደንብ በመያዝ በማገልገል ወጥነት ያለው ኮሚቴ የሚያገለግል አገልጋይ በመመደባቸው ምክንያት ከ306% በላይ አስራት መሰብሰብ እየተቻለ ነው። ልከው የማያውቁ አጥቢያዎች ሚስዮናዊ እየላኩ ነው። አጥቢያዎች ብቻ አይደለም ነጋዴዎቹ በግላቸው ወንጌላውያንን ሚስዮናውያንን እየላኩ ነው። ከዚህ ባሻገር የነጋዴዎቹ ቢዝነስ እያደገ ነው። ብዙዎቹ ከጥቃቅን ቢዝነስ እየወጡ ነው። ትልልቅ ፋብሪካዎችን ተቋማትን እየከፈቱ ነው። ከተማ ላይ ፎቆችን እየገነቡ ነው። በጣም ትልልቅ ፎቆችን እየገነቡ ነው። ያሉ እድሎችን እየተጠቀሙ ነው። ከውጭ ባለሀብቶች ጋር ህብረት ፈጥረው መስራት እየቻሉ ነው። ይሄ ምን እያደረገ ነው? የስራ አጥ ቁጥርን እየቀነሰ ነው። ብዙ ሰራተኛ እንዲጨመር እያደረገ ነው። የተጨመሩ የቤተ ክርስቲያን ልጆች ደግሞ ለቤተ ክርስቲያን አስራት፣ የወንጌል ማበርተኛ፣ ልዩ ልዩ ስጦታ ማምጣት እየቻሉ ነው። የሚገርማችሁ የቃለ ሕይወት ቤተ ክርስቲያን የእኛ ነጋዴዎች በፌዴራል፣ በክልል፣ በዞን፣ በወረዳ በታማኝ ግብር ከፋይነት ሜዳሊያና ዋንጫ እየወሰዱ ነው። ክብር ለእግዚአብሔር ይሁን። ታላላቅ በሚዲያ የሚቀርቡ ማለት ነው፣ በፋና፣ በዋልታ፣ በደቡብ ቲቪ የቀረቡ ነጋዴዎች የቤተ ክርስቲያናችን ልጆች አሉ። ይህን ትምህርት የወሰዱ የአሰልጣኞች ስልጠና የወሰዱ ከትምህርቱ የተነሳ ይሄ እየሆነ ነው። ስር ላይ ያሉ ደግሞ ምንም የሌላቸው ስራ ሰራተኞች ተቀጣሪ የነበሩ ለምን እድሜን አቃጥላለሁ፣ ለምን ጊዜን አጠፋለሁ በሚል ትላንት እንግዲህ ምስክርነት እንደሰማችሁት 1800 ብር ይከፈላት የነበረች ሴት 27 ሰው መቅጠር ችላለች። ለአንዱ ብቻ 7000 እስከ መክፈል ደርሳለች። ስለዚህ ብዙ ጣፋጭ ምስክርነቶች አሉ። ትልልቅ ተቋማት ደግሞ በአገር ደረጃ በየቦታው እየተቋቋሙ ነው። የቢዝነስ ተቋማት በቀጠና፣ በህብረት፣ በአጥቢያ፣ በግለሰብ ደረጃ ነጋዴዎች በቡድን ሆነው ይህንን እያደረጉ ነው። ገንዘባቸውን ደግሞ ለቤተ ክርስቲያን ለወንጌል እየሰጡ ነው። ለሀገርም በረከት እየሆነን እንገኛለን። ብዙ ነፍሳት እየዳኑ ነው። በገበያ ስፍራ መስካሪ ከመሆናቸው የተነሳ ተቀጣሪዎቻቸው፣ ደንበኞቻቸው ጌታን እያገኙ ነው። ብዙዎቹ ወደ ቤተ ክርስቲያን እየመጡ ነው እና እግዚአብሔር ብዙ ታላላቅ ነገሮችን እያደረገ ነው። በግልም ደግሞ እየተነሳን ይህንን የተወሰኑ ሰዎች እንዲመሰክሩ እናደርጋለን። ትላንት የጀመርነውን እንቀጥላለን። ከቴዎ ጋር በጣም የተወደደ ጊዜ እንደሚኖረን እርግጠኛ ነኝ። በቀጥታ መጋቢ ቴዎፍሎስን ጋብዘዋለሁ፣ ወደዚህ ይመጣል። ይህ ትምህርት ገበሬ ካላደረጋችሁ ያ ትምህርት ገበሬ የሚያደርግ ይኖራል ብዬም አላስብም። እኔ ራሴ በብዙ ፈተና ውስጥ ነው ያለሁት። ይህን ትምህርት ካገኘው ጀምሮ በጣም ረፍት እየነሳኝ ነው ያለው እና ዛሬ ያንን ሸክም እንደናንተ ላሉ ቁልፍ ሰዎች ማካፈል ትልቅ እድልም ነው። እናንተም በአንድ በኩል አንድ ትልቅ ተግዳሮት ይሆናችኋል ብዬ አስባለሁ። ከዘፍጥረት ምዕራፍ 2 ቁጥር 15 አንድ ስፍራ አንብበን ወደ ትምህርቱ እንገባለን። እንዲህ ይላል፣ እግዚአብሔር አምላክም በምስራቅ በኤደን ገነት እንተከለ፣ የፈጠረውንም ሰው ከዚያው አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ስም ፊሶን ነው። እርሱም ወርቅ የሚገኝበትን የእውላጥ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛውም ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሶር ምስራቅ የሚሄድ ነው። አራተኛውም ወንዝ እፍራጢስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክ ያህዌ ወይም ኤሎሂም ይላል በአዲሱ መደበኛ ትርጉም፣ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው ይላል። እንግዲህ ይሄ ወንጌል ከመምጣቱ መስቀል ከመምጣቱ ክርስቶስ ከመሞቱ ከዚያ ሁሉ በፊት እግዚአብሔር ሰውን ለምን እንደፈጠረው
ቁልጭ አድርጎ የሚያሳየን ክፍል ኤድን ገነትን ያበጃት ይጠብቃትም ወይም በአዲሱ መደበኛ እንደሚለው እንዲያለማትና እየተንከባከበ እንዲጠብቃት የመጀመሪያ ስራች እና አይነን ስራ ከእናንተ የሰራ ስንት ሰው አለ ብዬ በጠይቅ አንድም እንደማላገኝ እርግጠኛ ነኝ። እንዴት ብትሉኝ እጅግ በጣም የሚያስደነግጥ ፋክትስ አሉ። አሁን እኛ እዚህ ቁጭ ባለበት ሰዓት በተለይ አሁን በኮንታ ዙሪ ነው የመጣሁት በታች በአርባ ምንጭ ዝናብ እንዴት እንደሚጥልና የሚዘንበው ዝናብ እያንዳንዷ ጠብታ ምን ያክል አፈር ይዛ እንደምትሄድ ሳይ እኔ ጸጉሬ ይቆማል። በቃ ሊትራሊ ወንዞችን እያየሁ በቃ ምን እየሰራን ነው? ለመሆኑ በሀገራችን ግብርና ሚኒስቴር አለ ወይ? በየወረዳው ምን እየሰሩ ነው? ጥያቄ ውስጥ እገባለሁ እና እዛ በቆምኩበት ፎቶግራፍ ምናምን እያነሳሁ ለምንድን ነው ማነሳው? የተወሰኑ ሰዎችን አሳያለሁ። ግን ሪሊ ይሄ ነገር እንዴት ነው የታየን የሚል ትልቅ ጭንቅ ውስጥ እገባለሁ። እንግዲህ ኤደን የሚለው የዕብራይስጡ ቃል አንድ ሰው ይህንን ያጠና ሰው ሲተረጉመው እንደዚህ ብሎታል። ኤደን a spot on earth where for the moment there is an open sky, beautiful place. ብሎታል አንድ አምስት ቃላትን ሰብስቦ ለመተርጎም ከበድላል ቃሉና እኔ በአማርኛው እንደዚህ ሞክሬያለሁ። ለጊዜው ሰማይ በትይዩ ክፍት ሆነ በምድር ላይ የሚገኝ ውብ ስፍራ ነው ኤደን ገነት ማለት። ኤደን በመድር እንዳለ ብዙዎች ሰማይ ያለ ይመስላቸዋል። ብዙ ጴንጤዎች ያው መጻፉም ስለማናነብ ተቀላቅሎብናል እና መንግስተ ሰማይ ገነት ሲኦል ምንድነው ገሃነም ምናምን ይቀላቀልብናል እና ይሄን ጌታ ኢየሱስ እንዴት እንዳለ ብናጠና ያ ይገባናል። ትምርታችን ስለ ገሃነም ስለ እንትን ሳይሆን አሁን ስለ አፈር ስለምናጠና ወደ ኤደን ይወስደናልና ኤደን ገነት ዝብየ እንዶ በሐሳብ ሳስበው የሆነ ስዕል አግኝቻለሁ ኢንተርኔት ውስጥና አይ ቲንክ ይሄንን ሳይመስል አይቀር። ሰዎቹ ልብስ አለበሱ አፕል ይሁን ፔሪ ይሁን እዛ አለ ጨንቻም ይመስላል ዝብየ ሳይው ወደ የራሳችሁ ወሰረት ይችላልላችሁ እና ደስ የሚል ውብ ስፍራ ሰማይ ክፍት የሆነ ለዘ ሞመንት ይላል የሆነ አንድ ሞመንት ነው። በዚያ ሞመንት አዳምን ያያሉ። አዳም ሔዋን ክፍት የሆነ ሰማይ ቆንጆ ቦታ ሁሉ ነገር በእግዚአብሔር ህልውና የተሞላ ያረፈ ስፍራ ምንም ሌላ ምትደክምበት ሳይሆን ምትጠብቀው ምትንከባከበው የተሰጠው ማደሪያ ነው። ለአዳም እንዳይበላሽብ በጥንቃቄ የተሰጠ ያለቀ ነው። ባይ ዘ ዌይ ኤደን ገነት ላይ አዳም አንድም ዛፍ አልተከለም። ሌላ ተፈላስፎ የሚያመጣውም ነገር የለም። ግን እንዲጠብቃት እንዲያለማት እየተንከባከበ ይሄን ነገር እንዲጠብቀው ነው የተሰጠው። እና ያን የተተከሉ ዛፎች ዛሬም አሉ። አሁን ዋካ አካባቢ ነው ኮንታ ብትሄዱ ይሄና በአዳም ዘመን የተተከለ ነው ወይ ከዚያ የበቀለ እንጂ ማንም ሰው የተከለው አይደለም። አናችን በዘመቻ በ6 ቢሊዮን በ16 ቢሊዮን ችግኝ ውስጥ የተከልነው አይደል አሉ። የዚህ ደን ልምላሜ ሚስጥር ምንድነው ብሎ መጠየቅ በጣም አስፈላጊ ነው። ይሄን ዘመን በሙሉ እግዚአብሔር ማዳበሪያ አልጨመረ ጎርፍ አልወሰደም ማለት ዝም ብሎ ያፈሩ ስንት ወፎች ስንት ጎሽ ስንት እንትን እየበላ አለ ውስጥ። አይ ቲንክ እንደገና ከእግዚአብሔር እንማር ብዬ ስል ይሄ ፋርሚንግ ጋድስ ወይ ወደዛ ወደ ኋላ ይመልሰናል። የእግዚአብሔር እንደ ብርድ ልብስ መሬትን ለምን ሸፈነ እግዚአብሔር ብለመጠየቅ ጥሩ ነው። እግዚአብሔር የፈጠረውን አፈር ሸፍኖታል። የትም ቦታ እርግጠኛ ነኝ አዳም በነበረበት ዘመን ያልተሸፈነ አፈር የለም። አፈር ሁሉ ሽፋን ያገኘ ያ ሽፋን ደግሞ ትልቁ ቁልፍ ነው። ይህን ትምህርት ስንማር ሽፋኑ ምን ሆኖ ነው እዚህ ችግር ውስጥ የገባ ነው ብለን እንድንል ያው እንደምናውቀው እዛ ገነት አልቆየም። ዘፍጥረት ምዕራፍ 3 ላይ ተባሮ እንደወጣ ዛሬም ድረስ ይፈልጋሉ ገነት የት እንዳለ የሚያገኙት አይመስለኝም። ምክንያቱም ገነት ኤደን የተባለው ቃል ስለ አንድ ጂኦግራፊካል ቦታ ብቻ ሳይሆን የሚያወራው ስለሆነ
አትሞስፌር ነው የሚናገር። እሳን አትሞስፌር የእግዚአብሔር ህልውና አዳም ስለ እግዚአብሔር ያለው መረዳት ሰማይ ክፍት የሆነበት ይሄ ውበትና ብልጽግና ሁሉ እንዲጠብቅ የተነገረው ያንን ስፒሪቱን ነው እንጂ የሚናገረው አዲዮና ሎኬሽን አይደለም የሚያወራው። እና እየፈለጉ ነው የሚያገኙት አይመስለኝም። ወደፊት ግን እንደሚመጣ ግን ተስፋ አለ በእግዚአብሔር ቃል ውስጥ። ስለዚህ አንድ በጣም እንገነዘበው በኤደን ገነት እርሻ ማረስ አልነበረም። በእርግጠኝነት መናገር የሚችለው ጦይሌ ነው የሚባለው ይሄን ያክላል ብረቱ። እና መሬትን በጣም ዝቅ አድርጎ ይገለብጠዋል። እንደውም እርሻ 4, 5, 10, 20 ሆኖ ሲያርሱ ታደንቃለት። ስኪላቸው በጣም የዳበረ ነው። ግን አዳም ያ ስኪል አልነበረው። አዳም እንደውም ያን ቢያ ኢምፕሬስድ አይሆንም። ምን ሊያደርጉ ነው መሬቱን የሚገለባብጡት ነው የሚለው። እሱም በኋላ እናያለን። እና መሬትን መገለባበጥ ያመጣው ችግር ዛሬ ምናልባት እኛ ከምናውቀው በላይ በየቀኑ እየጎዳን ነው ያለው። እዚህ ነው ቁጥር 23 ላይ ስለዚህ የተገኘበትን ምድር እንዲያርስ እግዚአብሔር አምላክ ያህዌ ኤሎሄም ሰውን ከኤደን የአትክልት ስፍራ ምን አደረገው ይላል? አስወጣው። ኤደን ገነት ውስጥ እርሻ ማረስ አይፈቀድም። የት ነው የሚፈቀደው? ከዛ ውጭ ነው የሚፈቀደው። እዚህ ጋር ትልቅ ምስጢር አለ። አዲሱ መደበኛ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘበትን መሬት። ከዛ ፊት አርስ ማለት እርሻ አርስ ኤደንን ይጠብቃል ይንከባከባል። እንዴት ነው ሳያርስ ይጠብቀውና የሚንከባከበው? አሁን ዘመናት ስንት ሺህ ዓመት ስላረስን ያለ እርሻ እንዴት እንኖራለን ብለን ብንጠይቅ ችግር የለውም፣ ትክክል። ዘመናት የሰራነውን ስራ አሁን እንዴት ነው የምናቆመው የሚለው ደግሞ ጥያቄ ይፈጥራል። ጥሩ ነው ከፈጠረ። ግን እርሻ ምን አመጣ የሚለው ደግሞ ማየት በጣም ማስተዋል ይሰጠናል። ኤደን ገነትን እንዲያለማና እየተንከባከበ እንዲጠብቃት የታዘዘው ሰው ዛሬ ምድርን እያረሰ የት እንዳደረሰ ማየት በጣም አስፈላጊ። እርሻ ምን አመጣ ተብሎ ቢጠና ዲዛስተሩ ይገባናል። እንግዲህ ከምዕራፍ 3 ከዘፍጥረት ምዕራፍ 3 እስከ ዮሐንስ ራእይ ምዕራፍ 20 ድረስ ሲታረስ ነው የቆየው። አሁንም እያረስ ነው። አይ ቲንክ እርሻውን ለማስቆም ራሱ ቻለንጅ ነው። እንቀጥላለን ብዬ አስባለሁ። ግን እርሻው እየቀጠለ ግን እርሻ እንዳይታረስ ሌላ መንገድ ከእግዚአብሔር የምንማረው አማራጭ አለ። አሁን ራእይ 21:1 ላይ አዲስ ሰማይና አዲስ ምድርንም አየኋል፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። አንድ እግዚአብሔር በእድሳት ላይ እንዳለ የሚጠቁም ሐዋርያት ሥራ ላይ ምዕራፍ 3 ቁጥር 1 ላይ የሚናገር ጥቅስ አለ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ይላል። ማንን ይቀበለው ዘንድ? ማንን ይቀበለው ዘንድ ነው የሚለው እዛ ስፍራ? ክርስቶስ። ሰማይ ክርስቶስን የተቀበለው እግዚአብሔር እድሳት እስኪጨርስ ነው ነው የሚለው ኮንሰፕቱ እዛ። እና ምንድን ነው የሚታደሰው? ሰው ይታደሳል ኦፍኮርስ። አሁን አዲስ ሰማይና አዲስ ምድር እንዴት ይመጣል? አዲሱ ቴዎፍሎስ እንዴት ይመጣል? አዲሱ ማቴዎስ እንዴት ይመጣል? እሱን ዝርዝር ዲቴል አልናገርም፣ ግን አዲስ እንደምንታደስ እርግጠኛ ሁላችንም ይሄን እናውቃለን። ቀደም ብሎ የነበረው ያ ቅድም ያልነው ኤደን እንደገና ተመልሶ እንደሚመጣ ግን እዚህ ጋር በደንብ ይጠቁመናል ማለት ነው። በአሮጌው ምድር በእርሻ በጥልቅ እርሻ በተለይ ዲፕ ፕላዊንግ፣ እርሻም ሲባል ዲፕ ፕላዊንግ። ዛሬ እስራኤል ሀገር ብትሄዱ እርሻ በጣም ያውቁበታል እስራኤሎች። ትንሽ ከእስራኤላውያን ቀጥለው እኛ ጋር ወደታች በራሼ ጋር በራሼ ሄዳችሁ ከሆነ እርሻው ያውቃል። እነሱ ይህን ቢያስተምሩት እንደውም የተሻለ ነው። ዞሬ ሳይ በጣም የደነቀኝ ሰዎቹ ገብቷቸዋል። እና በእርሻ ምናልባት ከእነሱ የሚወዳደር በዓለም ላይኖር ይችላል። መሬትን ከመጠበቅ ምርት ከማግኘት እያንዳንዱ የደራሼ ሰው ብትሄዱ የ5ና የ10 ዓመት እህል አፈር ውስጥ ነው ደብቆ ያለው። አፈር ውስጥ እንኳን እንዴት ጎተራ እንደሚሰራ አዲሱ ሳይንስ ያውቃል። አምናት ሹር ምናልባት ዮሴፍ ያውቅ ይሆናል። እዛ ግብፅ ላይ አፈር ውስጥ ነው ያስቀመጠው። አይቻለሁ እንትኑን በጣም ሰፍስኬትድ የሆነ ያኔ እንግዲህ በየትኛው ኢንጂነሪንግ ትምህርት እንደተማረ ባላቅም እስር ቤት ነው እሱ የተመረቀ። ከእግዚአብሔር የተማረ ሰው ትንሽ ይልቃል ከሌላው። እና እነዚህ ሰዎች እርሻን ማዳበሪያ አይቀበሉ
መንግስት እንኳን ማዳበሪያ ቢሰጣቸው ቀስ አድርገው ለሚፈልጉ ሰዎች ይሸኙና እነሱ እርሻቸው እንዴት መያዝ እንዳለባቸው ያውቃል። ስለዚህ ይሄ ሰው ምድርን ዲያለማት የእግዚአብሔርን ብርድ ልብስ እንዴት መጠበቅ እንዳለበት ጠፍቶበት ብርድ ልብሱን ያነሳ ያራቆተ ዛሬው ዳለንበት ደርሰን ዛሬ በተረበዳው ዳልባት ከለማው እየሰፋ በየቀኑ ሳራም እየሰፋ እንሰባል በዚህና ላይ አንድን ማሳ አንድ ለም የተባለ ማሳ በሶስትና በአራት አመት ከጥቅም ውጪ ማድረግ ይችላል። ባህለኛ እርሻ ዲፕ ፕላን ገለበጥበጥ አድርገን ሁለት ሶስት አመት ድንቅ ምርት እናገኝና ከዛ በኋላ ሊትራሊ ስፍራውን ለቀን እስክንሄድ ታጥቦ ያልቃል። ይሄ በዓለም በብዙ ሀገራት የተደጋገመ እጅግ በጣም አስደንጋጭ ነው። ግን ለምንድን ነው ሰው ሁሉ ያላወቀው? ለምንድን ነው በግብርናው ዓለም በደንብ ትኩረት ተሰጥቶ የማይታየው የሚል የራሴ ጥያቄ አለኝ። ከእርሻ የተነሳ በዝናባማ አካባቢዎች ሁሉ ሳይቀር ለሙ አፈር ታጥቦና ተሸርሽሮ በማለቁ ምድራችን ምርት እስከማትሰጥ እኛው ራሳችን ምክንያት ሆነን ተገኝተናል። ስቲድ ወደ ደጋማ አካባቢዎች እናንተ ዳላችሁበት አካባቢ ሄዱና ሪሊ የዛሬ 4-5 አመት የነበረው ምርታማነት አሁን አለ ወይ? ሰዎቹ ራሳቸው እዛ ምን ያክል መኖር ይችላሉ? ይሄን በቃ መሬት አውርደን እንይ። በጣም ክሪቲካል ነገር ነው። ስንጀምር እንደዚህ ነው። የእግዚአብሔር ማሳ ቀደም እንዳልኳችሁ መሬቱ ተሸፍኗል። ዛፉ ለምለም ነው። ዝናብ ይዘንባል። አፈር አይታጠብም። ፍሬ አለ፣ ወፎች አሉ፣ እጽዋት እንስሳት አሉ። በጣም ሪች ነው። ሲቆይ ግን በአጭር ጊዜ ውስጥ ደግሞ ይሄ እንደውም ወደ ቡርጅ አካባቢ ባለፈው ስንሄድ ሰገን ወንዝ የሚባል ከአማሮ ተራሮች ላይ ሁሉም ያርሳል እና ሊትራሊ አፈሩን በቶንስ በታውዘንድስ በቃ በሺ የሚቆጠር ቶን ጭኖ በአይናችን ፊት ይዞ ኬንያ እየገባ ቆመን አይተናል። መኪና ቆመን ፎቶ እዛ ነው ያነሳሁት። እና በኋላ እጅ ኢንተርኔት ጉግል አድርጌ ሳየው በኢትዮጵያ በሄክታር በአመት 42 ቶን አፈር ይሄድ ባህር ውስጥ ይገባል። ባህር ውስጥ ገብቶ እኮ ለአሶች አይጠቅምም፣ እንደው መርዝ ነው የሚሆነው። ምክንያቱም ማዳበሪያ ጨምረን ብዙ ነገር ጨምረንበታል። እና ዲዛስተሩ በጣም ከባድ ነው። ይሄ ሚያዝያ 2013 ላይ ነው ያነሳሁት። እዛ ባለፈው ነማቴ ጋር ጂንካ ስንሄድም ጂንካ መግቢያ ላይ ያለች ወንዝ ምንድን ናት? ካይሳ። እሷ ከአቅሟ ይኸው ከግራና ቀኝ ያርሳሉ፣ በቆሎ ያርሳሉ። በቆሎ ከአመት አመት ምርቱ እየቀነሰ ነው፣ አፈሩ እየታጠበ እየገባ እንዲህ ቆመን አይተናል። ዝናብ እየጣለ ይገባል አፈሩ። ፋርመር ኮንቲኒውስ ቱ ፕላው ያርሳል፣ ኔክስት ይርም ያርሳል። አባቱም ሲያርስ ነው የመጣው። የሆነ ቦታ ላይ ግን ያቆማል። እና እንዴት ነው የሚያቆሙት? መጀመሪያ ስንዴ ይዘራል። ስንዴ ገብስ ይዘራል። ትንሽ ይሸረሸራል አፈሩ። ይህንን ትንሽ ማየት ብቻ ነው። ሶስት አራት ዓመት በኋላ ምን ይሆናል ብለህ ገደሉን ማየት ካልቻልክ ትቀጥላለህ። ጎታትፈህ ምን አድርገህ እርሻ እዚህ ትቀጥል። እዚህኛው ላይ እንደውም ትራክተር አምጥተህ ታርሳለህ። ምክንያቱም ዘመናዊ እርሻ ነዋል። ሰፋ አድርገን ነው የምናርሰው ብለን ኤክስፖርት ልናደርግ ስለሆነ ሰፋ አድርገን እናርሳለን። ጫካ ይመነጠራል፣ እንዘራለን። ግን ምን እየሆነ ነው? ከጊዜ ወደ ጊዜ ከላይም አፈሩ ይታጠባል፣ ጎርጅም ገደልም ይፈጠራል። እና ታዲያ ምን ታደርጋለህ? ሳይታረስ ካልዘራን ካልበላን በሚል እርሻችን እንቀጥላለን። ለዚህ እንደዚህ አልኩ። የእኛ የአፍሪካውያን ችግር ምንድን? ፐርሰናል ፕሮብለም። የአፍሪካ ስፋት ትልቅነቱ የኮንቲነንቱ ካርታ ላይ እንደሚያሳዩት አምሰላችሁ ካርታውን ሁሉ ምስቺቪየስ ካርታ ነው ያለው። አፍሪካን ሳይዝ አሳንሰው የአሜሪካን ያተልቃሉ። ስሙ አንድ አፍሪካ ካርታ ብቻ አሜሪካን፣ አውሮፓን፣ ቻይናንና አላስካን መዋጥ የሚችል ካርታ ነው ሳይዙ። ግን ያንን ካርታ ላይ በደንብ አያሳያቸው። ክፍለ አህጉሩ ከየትኛውም ክፍለ አህጉር ይልቅ በብዙ ማዕድን የበለጸገ ቢሆንም የዓለምን ጂዲፒ 5% ነው አስተዋጽኦ የሚያደርጉ ስፖር ኮንቲነንት ሬሊ ሪች ሆኖ ግን ፑር አስተዋጽኦ የሚያደርግ ኮንቲነንት። አዎ እዛ ውስጥ ነው እኛም ኢትዮጵያውያን ያለ ነው። እና 750 ሚሊዮን ሰዎች ወይም ከአፍሪካ ነዋሪዎች 85% ህዝብ ከእጅ ወደ አፍ በሆነ እርሻ ሰብሲስተንስ ፋርሚንግ ይሉታል ይኖራል።
እንኳን ትርፍና ለቤተሰባቸው እንኳን የሚበቃ እህል ማብረት አልቻለም።